ጥና ስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተ ማክሰኞ ግንቦት 23214 ዓ ም ከዜናዎቹ ጋር አብርሃም ዘር የህዋት ነኝ የህወት ሊቀመንበር ደብረጽዮን ገብረ ሚካኤል ዛሬ ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ ጋር በመቀሌ ከተማ ባካል እንደተወያዩ የህዋት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ገልጸዋል ቃል አቀባዩ ደብረ ኦባሳንጆ የተወያዩት በቀጠናዊ ጉዳዮች ላይ መሆኑን ከመግለጹ ውጭ ሌላ ዝርዝር ማብራሪያ አልሰጡም የኤርትራ ጦር ሰራዊት ሰሞኑን በትግራይ ክልል ሽራሮ ከተማ ላይ ባለፈው ቅዳሜና እሁድ በፈጸመው የከባድ ጦር መሳሪያ ጥቃት አንዲት ታዳጊ ተገድላ ሌሎች 18 ሰዎች መቁሰላቸውን ከተመድ ሰነዶች ተመልክቻለሁ ሲል ሬውተርስ ዛሬ ዘግቧል ዘገባው እንደሚለው ከሆነ የኤርትራ ጦር በሽራሮ ከተማ ላይ 23 ጊዜ በመድፍ ጥቃት ፈጽሟል በጥቃቱ ተፈናቃዮች የተጠለሉበት አንድ ትምህርት ቤት ጉዳት ደርሶበታል ተብሏል ህዋት በበኩሉ የኤርትራ ጦር ሽራሮን የደበደበው ከሳምንት በፊት በምዕራብ ትግራይ ውጊያ ከፍቶ ክፉኛ ስለተመታ ነው ሲል ትናንት መግለጹ ይታወሳል መኢአድ ኢሃፓና እናት ፓርቲ መንግስት በጋዜጠኞች የማህበረሰብ አንቄዎችና ፖለቲካ ፓርቲዎች ላይ እያደረገ ነው ያሉትን አፈና ዛሬ በጋራ ባወጡት መግለጫ ማውገዛቸውን የዋዜማ ሪፖርተር ዘግቧል በከተማ ህገ ወጥ የመሬት ወረራ አድሏዊ የመኖሪያ ቤት ዕደላም። የሰዎች መፈናቀልና የመንግስት ጸጥታ ኃይሎች የሚፈጽሙትን ድብደባና ግድያ አሳሳቢ እንደሆነ ፓርቲዎቹ ጠቅሰዋል በሰሜኑ ግጭት ሰላማዊ መፍትሄ እንዲፈለግለት ያሳሰቡት ፓርቲዎቹም ህዋት ዳግም ግጭት ከቀሰቀሰ ግን የመንግስት ጸጥታ ኃይሎች አስፈላጊውን ቅጣት እንዲሰጡት ጠይቀዋል የአፋር ህዝብ ፓርቲ መንግስት በአፋር ክልል ለተከሰተው ሰብአዊ ቀውስ ትኩረት እንዲሰጥ ዛሬ ባወጣው መግለጫ ጠይቋል ፓርቲው ፌዴራል መንግስቱና የትግራይ ክልል መንግስት የሚያደርጉት የሥልጣን ሽኩቻም በአፋር ክልል ላይ አለመረጋጋትና በሰላማዊ ነዋሪዎች ሞትና መፈናቀል አስከትሏል ሲሉ ወቅሰዋል ፓርቲው በአፋር ህዝብ ላይ ለደረሰው ሰቆቃ የፌዴራል መንግስቱም ተጠያቂ መሆኑንም አወስቷል። በክልሉ በአፍዴራና ጉየህ የተፈናቃዮች መጠለያ ያለው ሁኔታ አሳሳቢ መሆኑንም ያስታውቀው ፓርቲው በክልሉ ሰብአዊ እርዳታ ያለ አግባብ ጥቅም ላይ እንደሚውል ገልጧል መንግስት በሰኔ ወር የቤንዝን ናፍጣና ኬሮሲን ወይም ነጭ ጋዝ ችርቻሮ ዋጋ በግንቦት ወር ባለበት ዋጋ እንዲቀጥል መወሰኑን ዋዜማ የንግድና ቀጠናዊ ሚኒስቴር በማኅበራዊ ትስስር ገጹ ካሰራጨው መረጃ ተመልክታለች የአውሮፕላን ነዳጅ ቀላል ጥቁር ናፍጣ ናፍጣና ከባድ ጥቁር ናፍጣ ግን የዓለም አቀፍ ዋጋ ተሰልቶም የሚመጣው ልዩነት በቀጥታ ወደ ተጠቃሚው እንዲተላለፍ መንግስት መወሰኑን ሚኒስቴሩ ገልጧል ንግድ ባንክ ዛሬ የአንድ ዶላር መግዣ ዋጋ 51 ብር 5678ሳንቲም ሳንቲምና መሸጫ ዋጋው 52 ብር 5992 ሳንቲም ሆኖ እንደዋለ በድረ ገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 62 ብር 2633 ሳንቲም መሸጫው 63 ብር ከ5386 ሳንቲም ሆኗል በተመሳሳይ 1 ዩሮ በ55 ብር ከ554 ሳንቲም ሲገዛና በ56 ብር ከ6651 ሳንቲም ሲሸጡሏል ከጥር ወር ጀምሮ ባሉት ጥቂት ወራት በትንሹ 27800 ሰዎች ከአፍሪካ ቀንድ ወደ የመን እንደተሻገሩ ዓለም አቀፉ የፍልሰት ድርጅት ኦኤም በአሰራጨው መረጃ አስታውቋል የዘንድሮዎቹ ፍልሰተኞች ቁጥር አምና አመቱም ሙሉ ከቀጠናው አገራት ወደ የመን ከፈለሱት ፍልሰተኞች እንደሚበልጥ ድርጅቱ ገልጧል ዘንድሮ ከአፍሪካ ቀንድ አገራት ወደ የመን የገቡ ፍልሰተኞች ቁጥር የጨምረው የመን የኮሮና ወረርሽኝ ገደቦቿን በማላላቷና በኢትዮጵያ ድርቅና የጸጥታ መደፍረስ በመባባሱ እንደሆነ ድርጅቱ ጠቅሷል አድማጮች የኮለ ዕለታዊ ዜናዎች የስካውኖቹ ነበሩ? የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠናይስጥልኝ